ይህ ቪዲዮ እንግዲህ ስቀርጸው ጠዋት ላይ ሆኜ ነው። እንዴት አደራችሁ ልበላችሁ? እንዴት አደራችሁ? ያው መረካላችን ያው ጊዜያችን ለእውቀት የሚል ነው የቻናላችን። ሁሉም ሰው ጊዜውን ለእውቀት ይችን ቢለው አሪፍ ነው። ያው በዚህ በፊት ብዙ የኮፒ ማሽን እና መሰሎች ነገሮች ብዙ ውስጥ አድርገናል። እነሱን መከታተል ይችላላችሁ። ያው ዛሬ ማሳያችሁ እንዴት ሆሊውድ ሙቪ ሆሊውድ ፊልሞችን የትኛው ሳይት ውስጥ ገብተን ማየት እንችላለን፣ ነፃ የሆነ እና ያው በዛ አጋጣሚ ደግሞ የሚወደውን ፊልም ጋብዛችኋለሁ። ያው ብዙ ጊዜ ለእውቀት የሚስጠት ጥሩ ነው። ይሄ እየኛም እንረካል ነው፣ ግን አልፎ አልፎ ደግሞ ያው እነዚህ ሙቪዎች ማየትም ጊዜ እንደማባከን ሳይሆን ቢያንስ ቋንቋ እንድናቅ፣ ነገሮችን እንድናቅ፣ ቴክኖሎጂን እንድናቅ፣ ፍቅርን እንድናቅ እና ብዙ ነገር እንድናቅ ያደርገናል በሚል ነው ይህን የሙቪ የሆሊውድ ሙቪ ሳይት ማሳያችሁ። ሻውን ወደ ማየት ልግባና ደስ እናገኘዋለን። እዚህ ጋር ሰርች ስናደርግ ኤፍ ሙቪስ ሙቪስ ዶት ሲኦ ይህን ሊንክ አስቀምጥላችኋለሁ። ስለማስቀምጥላችሁ ያው ችግር የለውም፣ እኔ የምፈልገው ግን አስቀምጥላችኋለሁ። ስለዚህ እንደዛ ስለሆነ ችግር የለውም። ያው ፊልሞችን ራሳችን አይተን ለመምረጥ ከፈለግን እዚህ ጋር ጎት ሆም ፔጅ የሚለው ላይ እንሄዳለን ማለት ነው። እዚህ ፊልሞች አሉ ማለት ነው። እያየን መምረጥ እንችላለን። እያየን የፈለግነው ማለት መምረጥ እንችላለን። ሰርች ማድረግ ከፈለግን ደግሞ ኖቲፊኬሽን በሆነ ሲኦ በጣም አሪፍ ነው። እስከመሰጠያችሁ ማየት ትችላላችሁ። ወሽ ነው ይላላችሁ።